እንኳን ደህና መጣችሁ። ይህ የህልመኞቹ መንደር ነው። በቀስተ ዳመና ተዘጋጅቶ የሚቀርብላችሁ አጓጊው የህልም ማሳደጆች ፕሮግራም በአዲስ ክፍል ተመልሶ መጥቷል። እንቅልፎን በምቾት የሚያጣጥሙበት ወደ ህልም ዓለም አንሳፎ በሰመምን የሚያደርሱት ትክክለኛ ምርጫ ቀስተ ዳመና ነው። የገሃዱን ዓለም ትተው ወደ ምናባዊ ዓለም ጉዞ ለመጀመር ራስዎን ያዘጋጁ። አገር ሰላም ነው ብለው የኖሩ የማያውቁት ነገር ከዚያ ለማውጥቶ ወደ ጥልቁ የአእምሮ ምናብ ጎትቶ ያስገቦታል። ማምለጥ ቅዠት ከሆነበት ከዚህ ዓለም አንድ እግሮ ክርግጥ መውጣት ከቶ የማይታሰብ ነው። የፀሐይ ሙቀትና የጨረቃ ብርሃን ከማይደርስበት ቦታ ራስዎን ካለመኖር ስሜት ጋር ሲታገሉ ያገኙታል። ክቡራትና ክቡራን፣ እንኳን ወደ ህልመኞቹ ዓለም በደህና መጣችሁ። በዛሬው ፕሮግራማችን የላይኛው ዓለም ህልመኞችን ህልም እያዳመጥን ፍቺዎቹንም ከህልም ፍቺዎቹ አንደበት እናዳምጣለን። አብራችሁን ቆዩ። የመጀመሪያው ህልመኛችን አበባ በቀለ ህልሟን ልታጋራን ዛሬ እዚህ ተገኝታለች። የእሷን ህልም እናዳምጥና ተመልሰን እንገናኝ። ስሜ አበባ በቀለ ነው። ኳስ ሜዳ አካባቢ ተወልጄ ያደግኩት። ብዙ ናቸው የኔ ህልሞችን እና ይገርሙኛል። ወደ አዳማ ሄጄ አግብቼ 3 ዓመት ተኩል ኖር ያለው በትዳር። ይገርማል፣ እንዲህ ሳይ ጎዳና ላይ ቆም ብዬ ሴት እጁን ይዛው ይሄዳሉ። የዴት ነው ይዛው የምትሄደው ብዬ ስመለከት፣ በቃ ይዛው ሄዳ የሆነ ግቢ ገቡና እኔ እየተጠጋሁ እየሄድኩ እያለ ዝግት አለብኝ ግቢው። እና ደግሞ አንድ ትግርኛ በጣም ይወድ ነበረ፣ በዛው ተያይዞ በራችን ላይ ግቢው በር ላይ በቃ ትግርኛ ይጨፈራል፣ በጣም ይዘፈናል። በቃ ይሄን ሁለት ህልም ምንድን ነው እያልኩ ሳስብ በዛኑ ሰሞናት አረፈ። እሱ ድንገት 24 ሰዓት ሆስፒታል ውስጥ ቆይቶ የጉበት ችግር ነው። አስቡት እስቲ የትዳር አጋሮ በመንገድ ላይ የሌላ ሰው እጅ ይዞ ሲራመድ ሲመለከቱት፣ ሲከተሉ ደግሞ እሱ የገባበት የግቢ በር እላዩ ላይ ሲዘጋ። የዛሬው ህልመኛችን ያጋጠማት ይሄ ነበር። እስኪ ይህ ህልም ወዴት ይወስደን ይሆን? ወደ ህልም ፈቾቹ እናምራ። ወይዘሮ አበባ ግልጽ ህልም ነው ያየችው። ማለት ምንድን ነው? ባሏ ከሴት ጋር ተያይዞ ሲሄድ አየችው። ስትከተለው ሄደች። በሩ ተዘጋባት። እሷ ተመለሰች። እሱ በቃ የህይወቱ የመኖር እንትኑ ተዘጋ ማለት ነው። በሩ ሲዘጋ እዛ በር ላይ ማለት ነው። ስትመለስ ደግሞ የትግርኛ ጭፈራ በሯ ላይ አየች። ያ ለቅሶ ነው፣ ደስታ ሀዘን ነው። በሩም የተዘጋው በቃ የህይወቱ በቃ አቆመች ማለት ነው። ተዘጋ፣ እሷ ተመለሰች ወደ ቤቷ። በእውነት ያሳዝናል። የትዳር አጋሩን በህልም አይተውት በእውን ደግሞ በሞት መለየት። ህልመኛችን አበባን ለበጎ ነው እያልኩ ወደሚቀጥለው ህልመኛችን አምራ። ሞዴል ሄብሮር እንተዋወቃት። በዲጂታል ማርኬቲንግ ተመርቃለች። ዛሬ ምን አይነት ህልም ይዛ መታልን ይሆን? እስቲ ወደ እሷ እናምራ። ሄብሮን በየነ እባላለሁኝ። ፋሽን ሞዴል እና የዲጂታል ማርኬተር እና በአካውንቲንግ ኤንድ ፋይናንስ ግራጁዌት አድርጌያለሁ። አንድ ቀን ያየሁት ህልም ከቤታችን ጀርባ ይመስለኛል እና በጣም የጠዋት የፀሐይ ብርሃን ያለውን ብርሃን ያለበት ቀን ነው እና በጣም ብርሃናማ ቀን ነው እና እዛ ብርሃን ላይ ስወጣ ሳሮቹ በጣም አረንጓዴ ናቸው። ከኋላ ዛፎች አሉ፣ ዛፎቹ በጣም ይንቀሳቀሳሉ እና ብርሃኑን በጣም የተለየ ነበረ። ከዛ ከጎን በኩል ካለው ብርሃን የተለየ ደግሞ ሌላ በጣም የሚያበራ ብርሃን ታይቶኝ ወደዛ ለመጠጋት መሞከር ጀመርኩኝ እና ወደዛ እየተጠጋው ስመጣ በጣም ቸኩዬ ወደዛ ለመሄድ እየሞከርኩኝ ነበረ፣ ግን በምፈልገው ፍጥነት እየሄድኩኝ አልነበረም። የሆነ ስሎ ሞሽን ላይ ያለሁኝ ይመስለኛል። ከዛ ወደዛ እየተጠጋሁኝ ደረስኩኝ እዛ ጋር። ልክ እዛ ጋር ስደርስ የታየኝ ምንድን ነው
የአባቴን ፊገር ያለው ሰው ይመስለኛል። እግሩን እንደ ሜዲቴት እንደሚያደርግ ሰው አጥፎ ቁጭ ብሎ ግን መሬት ላይ አይደለም የተቀመጠው፣ ከመሬት ተንሳፎ ነው ያለው ማለት ነው። እና በጣም በፍርሃትም በደስታም ነው እየተጠጋሁ የነበረው። እና ለማናገር ስሞክር እያናገረኝም አይደለም። እኔም ደግሞ ፈርቻለሁኝ። እና አጠገቡ ደግሞ ዞር ዞር ብዬ ሳይ የሆነ ዘንቢል ተቀምጧል። ከዛ እሱም ወደዛ ዘንቢል ብቻ ዞር ብሎ ሲመለከት ጊዜ ለእኔ እዩ እንደሆነ ይገባኝና ያንን እቃ ማየት ጀምራለሁ ማለት ነው። ከዛ ያንን እቃ ማውጣት ስጀምር በጣም ጥጥ፣ ዝም ብሎ የሚወጣ ጥጥ፣ ነጭ ጥጥ ነገር ይመስላል። እና እሱን እቃ ሳወጣው መጨረሻ ላይ በጣም ብዙ እንትን ካልኩኝ በኋላ ያልቃል። ከዛ አሁን ዘንቢሉን ብድግ ሳደርገው አሁን የሚከብድ ነገር አለው። ከዛ ምንድነው ድጋሚ እጄን ስከት የሆነ በጣም የሚያምር ብልቃጥ ወፍራም ነው፣ ዲዛይን አለው እና በሱ ዲዛይን እና በሱ እንትን ካለው ብርሃን ጋር ምናምን ነገር እሱን እንትን እየተመለከትኩኝ ቤቴ በር ላይ እደርሳለሁ ማለት ነው። እና ልክ ቤቴ በር ላይ ስደርስ ቤቴን ከፍቼ በጣም የሚገርም መዓዛ ያለው ሽታ ይሸተኛል። ከዛ ቤተሰቦቼ በጣም እየተሳሳቁ በዓል ይመስላል ያለው ሁኔታ። ከዛም አባቴ ጥግ ላይ ቁጭ ብሎ ድጋሚ ዞር ብሎ ተመልክቶኝ ሲስቅ እኔም በዛ ውስጥ ተረስቼ ነቃሁኝ ማለት ነው። እቺ ህልመኛችን ያየችው ህልም በጠዋቷና በማትጠገበው ፀሐይ የደመቀ ቆንጆ ህልም ነው። የብሮንን ህልም ፍቺ ለማወቅ በጣም ጓጉቻለሁ። እንዲህ በጠዋት ጀንበር የሚታዩ ህልሞች ፍቺያቸው ምን ይሆን? ከጠበብቶቹ የህልም ፈቺዎቻችን አንደበት ተከታትለን እንመለስ። ገና ስራ ከመግባት ዓለምን በእጅ መዳፍ ካላስኩ እያልክ ነው እባክህ? ይሁኝኛ በዛህ እኮ። ግን አዲሱ ስራ የጎደለው ነገር እንዳለ ግልጽ ነው። እዚህ አካባቢማ የሆነ ለውጥ ነገር ያስፈልገዋል አይመስልም? ብታምንም ባታምንም የዚህ ኩባንያ ህልም እውን የሚያደርገው መፍትሄው አንተ እጅ ውስጥ ነው። ምን እንደሚያስፈልገው ጠንቅቀ ታውቃለህ። ምንም አይነት ቻርትም ሆነ የሂሳብ ቀበራ ያስፈልገው። ህልም አዳሽ ብለው የሚጠሩ ያለ ምክንያት አይደለም። ሚስጥሩ ምንድን ነው? ቀስተዳምና ስፖንጅ ኬብሮን እንግዲህ ከመጀመሪያው ጀምሮ ገና ህልሟ ሲተኝታ ያው ከገሃዱ ዓለም ወጥታ ነው ወደ ህልም ሄደችው። እንግዲህ ህልም ላይ ያለች ያየችቸው ነገሮች በሙሉ ጸጋዎች ናቸው። መጀመሪያ ላይ ተነሳኋለች፣ ብርሃን ታየኛለች፣ በቤታችን ጀርባ ብርሃን ታየኝ፣ ለምለም ሳሮች፣ ነፋስ የሚያወዛውዛቸው ዛፎች፣ የተለያዩ ነገሮች ስታገር ደሳስ የሚሉ ነገሮች ነው ስታያቸው የነበረው። እነዛ ነገሮች ጋር ለመድረስ ተነስታ ሄደች። እዛ ጋር ስደርስ ምንድን የገጠማት አባቷን የሚመስል ሰው እዛ ጋር ቁጭ ብሎ ሲቀመጥ መሬት ይዞ አይደለም ተንሳፎ የተቀመጠ ነገር ነው። በአየር ላይ ተንሳፎ የተቀመጠ አባቷን መሳይ ነገር ነው ያየችው። በጣም ነው የደነገጠኩት ነው ያለችው። ደነገጠች። ከዛ በኋላ ግን ምንድን ነው እየተጠጋችውም እየሸሸችውም ስትሄድ ከአጠገቡ የተቀመጠ ነገር አይታለች። ከአጠገቡ የተቀመጠው ዘንቢልን ስታይ እኔም ሳየው እሱም ያየዋል አለች። እንግዲህ ያንን ነገር አሁን እዛ ጋር ያለው ነገር ምንድን ነው? አባቷ ነው በምናቧ እያሳያት ያለው። እንግዲህ እዛ ጋር የተቀመጠውን ነገር ለማንሳት ሞከረች። ስትሞክር ስታወጣ ጥጥ ነው፣ ጥጥ ነው የሚወጣው። ጥጥ ነው። ጥጥ ደግሞ መልካም ነገር ነው፣ ክፉ ነገር አይደለም። ለተለያዩ ነገሮች የምንጠቀምበት ነገር ነው። ከባድም ነገር አይደለም። አሁን ከባድ ነገር ቢሆን ኖሮ እሱ እንደ ጭንቀት እንደ መከራን ተረጉሞ ነበር። ግን ጥጥ ማለት ምንም መጥፎ ነገር መጥፎነት የለውም። ግን በጥጡ መሀል ጥጡን ይዛ ስትነሳ ግን ክብድ የሚል ነገር ነው ውስጡ ያየችው። ያ ከባድን ነገር ስትከፍተው ግን የሚያምር ነገር ነው ያየችው። የሚያምር ነገር ስታዩ ያ በጣም ጥሩ መዓዛ ያለው ሽቶ ሆነ። ሽቶ ሆኖ ስታገኘው በጣም በደስታ ያንን ነገር ይዛ ወዴት ነው ሄደችው? ወደ ቤቷ። ወደ ቤት ስትሄድ ደግሞ ቤተሰብ ደግሞ ቡና አፍልቶ አባቷ መዛቁት ብለው ቤተሰቡ እየሳቀ እየተጫወተ ደረሰች። እሷ በያዘችው ጥሩ መዓዛ ይዛ ነው የገባችው። ቤት ውስጥም ቡና አፍልተው ሲጫወቱ አባቷንም ጭምር ነው ያየችው። እዛ ጋር ምንድን ነው የሚያሳየው? የኬብሮን ህልም እንግዲህ እዚህ ጋር እንትን ሲል ምንድን ነው የሚያሳየው? አባቷ ትልቅ ጸጋ ያስቀመጡላት አለ፣ ምርቃት አለ። አባቷ የመረቋት ምርቃት አለ።
ያስቀመጡላት ጸጋ አለ እና በጣም ጥሩ ነገር ነው ያየችው። አባቷን እዛ ውጭ ላይ ይታለች። ምንድነው አጀር ላይ ተንጠልጥሏለች። ነፍስ ነው በቃ እኚህ ሰው በህይወት የለም። ነፍስ ነው በቃ ይሄ ሰው በህይወት የሌለ ሰው መሬት ላይ አይቀመጥም። በቃ ያንን ነው ያየችው። እሳቸው ያሉበትን ቦታ ላይ ያየችው። ቤትም ስትገባ ቤተሰቡ በደስታ ነው የተቀበላት። ጥሩ መያዝ ያለውን ሽቶ ይዛ ትገባ፣ ቤት ውስጥም ቡና ተፈልቶ ደምቆ ሸብርቆ ነው ያገኘችውና ጥሩ ነገር ነው ያላት። እሷ ለወደፊትም የአባቷ ምርቃት ከፍተኛ ቦታ የሚያደርሳት ልጅ ናት፣ ጥሩ ቦታ የሚያደርሳት ናት። ያ ነገሩ ያሳያት እንጂ የአባቷ ሁኔታ አባቷ ያደረጉላትን ነገር ያንን ነገር ስለሆነ ወደፊትም ደግሞ እግዚአብሔርን እያመሰገነች እሷ የአባቷ ምርቃት ትልቅ ደረጃ ያደርሳታል፣ ትልቅ ደረጃ ትደርሳለች። እንደዛ ነው የማስበው። አመሰግናለሁ። ህልሙ በዚህ በመፈታቱ ደስ ብሎኛል። ከህልሙ ውስብስብነት አንጻር እንዲፈታል ብዬ አልጠበቅኩም ነበር። ሞዴል ሄብሮንን ቸር ግጠምሽ እያልኩ ወደ ቀጣዩ ህልመኛችን አምራ። ሌላኛው ህልመኛችን ቅድስት ትባላለች። መብራት የሌለበት ባዶ ክፍል ውስጥ ራሷን አግኝታለች። የሚገርሙ ደግሞ እያንዳንዱ የቤት ድምፅ ይረብሻታል። ጥሟን ለማርካት የምትጠጣው ውሃ ራሱ ብረት ብረት ነው የሚላት። ከዚህ ውስብስብ ታሪክ ውስጥ የሚገርሙ ደግሞ እባብ ሲቀርባት ፈርታ ስትሮጥ የእግር ጥፍር መውለቅ ያጋጥማታል። ብቻ እስኪ ተዋውቀናት እንመለስ። ስሜ ቅድስት ለማ እባላለሁ። ስራ አለኝ። በኢንጂነሪንግ ነው የምሰራ። ይመስለኛል ቤት ውስጥ ማንም አልነበረም። የሆነ ጨለማ ነበረ እና ውሃ በጣም ጠምቶኝ ስለነበረ ውሃ ለመጠጣት ወደ ኪችን ሄድኩኝ። ይሄ የሆነ ጨለማ በጣም ያስፈራ ነበር። የጫማ የኮቴው ላይ ያስደነግጠኝ ነበር የስሊፐሩ። ፍሪጁን ለመክፈት ስሞክር አልካፈታለኝ፣ በጣም አታገለኝ እና ስከፍተው ጓ ብሎ ነው የተከፈተልኝ። ከዛን ውሃ ስጠጥ ቀድቼ ስጠጣ ብዙም አልጠጣም አለኝ። እዛ የሆነ ብረት የሚል ሽታ ይሸት ነበረ። የሆነ ደግሞ ድምፅ ነበረ፣ በጣም የሚያስፈራ ድምፅ ምናምን። ከዛን ውሃውን አስቀምጬ ስመለስ ስገባ የነበረው በጣም ጥቅጥቅ ያለ ጨለማ ነበር። በመመለስበት ሰዓት ደግሞ ብርሃን ሆነ እና ግራ ገብቶኝ የምን ብርሃን ነው? መብራት አልነበረ ጨለማ ነበር ብዬ ወደ ሳሎን ሲሄድ እባብ ሲገባ አየሁትኝ እና በጣም አስደነገጠኝ። ደንግጬ ነበር። ቆሜ አየሁትኝ እባቡ እየገባ ስለነበረ በገባበት ተመልሶ መውጣት ስላልነበረበት እሱን ለማባረር በጠረጴዛ በኩል አድርጌ የለበስኩትን ጫማ አውልቄ ወረወርኩበት። በመወረውርበት ሰዓት ስለነካሁት እንትኑ ሴራሚክ ስለነበረ ለመሄድ ስላልተመቸው ሲንፈራፈር ጊዜ በጣም አስደነገጠኝ እና እሱን ለማምለጥ ስሞክር የሶፋው ጠርዝ ግራ እግሬን መታኝ። አውራ ጣቴን ስለነበረ የመታ የአውራ ጣቴ ጥፍር ተገነጠል እና በጣም ያም ነበረ። እባቡን በዛው በገባበት ተመልሶ ወጣ እና በጣም እየጮኩኝ ነበረ። ስነቃ ህልም ነበረ። ይህስ ከበድ ያለ ህልም ይመስላል። ካሰብኩት በላይ የሚያስፈራና የሚያስጨንቅ ነው። ህልም ፈቺዎቻችንስ ምን ብሎ ይፈቱት ይሆኑ? ይሄ እንዴት መሰለ፣ መጀመሪያ ምቾት ላይ ነበረች። ከመኝታዋን የተነሳችው መኝታ ምቾት ነው። ለምን ተነሳች? ውሃ ጠምቷት ውሃ ልጠጣን የወረደችው ተመችቷት ነበረ፣ ምቾት ላይ ነበረች። ከዛ ሌላ ምቾት ነው የፈለገችው፣ አዲሽናል ተጨማሪ ምቾት። ባላት ነገር አረካችም፣ ገና መጨመር ፈልጋለች። ግን ደግሞ ሰዓቱ አልነበረ። ለምን ሰዓቱ አይደለም፣ በቃ መሽቷል። መሽቷል ስለ ከጊዜ ጋር ስናካሄደው ትክክለኛው ሰዓት አይደለም፣ የከፍታው ሰዓት አይደለም፣ ወይ ደግሞ የተሻለ ነገር የምታገኝበት ሰዓት አይደለም። መረጋጋት ይኖርባታል። በጣም ቸኩላለች። ቸኩላ ነው የሄደችው ወደ ለውጥ፣ ወደ ተሻለ ምቾት፣ ያለ ጊዜው የሚመጣ ምቾት። በጣም ፍላጎት አላት። ፍላጎቷ ጥሩ ሆኖ ሳለ ግን ያለ ጊዜው ጥሩ አይደለም። የባሰ ነገር ነው የሚያጋጥማት። አሁን እዚህ ጋር ጥፍሯ መጥቷታል። ማስጠንቀቂያ ነው። አሁን አስተውለ ከሆነ ህልሟ ላይ ዞር ስትል ብርሃን ነው። ብርሃኑ አለ። ትንሽ ከጠበቀች ብርሃኑ አለ፣ የራሷ ነው። ተስፋው አለ፣ ከፍታው አለ። ግን ያለ ሰዓቱ አይደለም። በሰዓቱ ሲሆን ይጠብቃታል። በሰዓቱ የራሷ ነው፣ ማንም አይነካባት። ግን እሷ ቸኮለች። ያለ ሰዓቱ ሁሉንም ነገር ካላደረግኳለች፣ ያለ ሰዓቷ ካላደግኩ፣ ያለ ሰዓቱ ከፍ ካላልኳለች። እባቡም ሌላ ማስጠንቀቂያ ነው። መጥቶ ነው ሄዶ። ለምን አልነደፋትም? ከጥፍር መነቀል የባሰ ነገር አለ። ግን ደግሞ ገና ነው እሱ። እባቡ ሄዷል፣ በሰዓቱ ሲሆን ማለት ነው።
ወደ ነበረችበት ስታመሰግን ባላት ስታመሰግን የባቡ ሄደ ያጠቃት የነበረው ወይም ደግሞ ጉዳት ሊያደርስባት የነበረው ነገር ተቷት ሄደ በዛ ሰዓት እሷ ሰላም ሆነች ጥፍራው ግን መነቀሉ ማስጠንቀቂያ ነው የሱ የባቡ መመለስ ምንም እንዲች ሳይነካት መመለሱም ሌላ ማስጠንቀቂያ ነው እና ሁሉንም ነገር በሰዓቱ አድርጊ ተጠንቀቂ ይገርማል ይሄልም እንደዚህ ፈታል በያልተበቁም ነበር ብቻ ግን ቅድስት መቸኮል ያስፈልግም ተብለሻል እሺ ቅድስት መልካም ይክተምሽ ለማለት ወዳለሁ ተረጋግተሽ ሁሉም ስኬትሽ ግዚውን ተብቆ እንዲደርሱሽ እመኝልሻለሁ ሳራ መስፍን የመጨረሻው አልበኛችን የሳራ ህልም ምን ይሁን እስኪ አብረን እንስማት ታራ መስፍን እባላለሁ ኢንጂነሪንግ ላይ ነው የምሰራው ምንድነው ህልሜ የሆነ ሰዓት ነው ሰፈራችን ላይ የሆነ ባለሀብት አለ ፌመስ ነው በጣምና እዚህን ያህል አንግባባም እናም እንዴት እንደሆነ አይ ዶንት ኖ ብቻ ሬዲዮ አለ ቴፕ የድሮ ማለት ነው ቴፕ እና ካሴት ነው የሚያጫውተው ቴፑ ከዛ እኛ ቤት እንዴት እንደሆነ አላቀም ያ ቴፕ እኛ ቤት ይመጣል ይሰው ይሆን ነበር አይ ቲንክ የሆነ ሙዚቃ አለ የምትወደው አክስታችንና አራት ቁጥር ላይ አርጉልኝ ትለናለች አራት ቁጥር ትራክ ማለት ነው እና እሱን ለናረግላት ሳስብ ለካ አበላሽቻለሁ ነው ቴፑንና ሰውየው ቴፑን በጣም እንደሚፈልገው ስለማቅ ጥዬ ሮጣለሁ ማለት ነው እና ሰውየው ሲያባረኝ እኔ ሮጣለሁ እናምን እየዞርኩኝ ከዛ ከሆነ ሰዓት በኋላ አጣዋለሁ ሰውየው የለም ከዛ ባነንኩኝ ከዛ ፈለፈቾች ተነግራቸው ይሄ ምን አይነት ልብ ነው እናም ብለው ስቀው ብዙም የሚችልም የለም መፍታትል ማስፈትልኝ ደስ ይለኛል ፈታቸው ተነግረኝ ቆንጆ ህልም ነው የሚገርም ህልም ነው እቺ ልጅ ለቤቷ ጠባቂ ናት ማለት ነውና ሬዲዮ እንግዲህ እንደምናቀው ወሬ ነው ምንሰማበት የሚታይ ነገር የለም በተለያየ ቋንቋ ያለም ያገር ጥሩም መጥፎም ነገር ምንሰማበት ነው ስለዚህ ይሄ ባለሀብት እነሱ ቤት የሆነ ተንኮል የሸረበው ነገር አለ ማለት ነው ያ ሬዲዮ እዛ ቤት መገኘቱ በተንኮል የተቀመጠ ነውና አክስትዮ ደግሞ የምትወደው ዘፈን አለ በተራ ቁጥር 4 እንግዲህ ከአራት ያላነሰ ተንኮል እዛ ቤት ውስጥ ሸርቧል ማለት ነው። እቺ ልጅ ደግሞ አውቃሚውን ሳታቅ ያንን ቴፕ አበላሽቷለች። ሰውየው ያን ቴፕ ፈልገዋለሁ ብሎ እዛ ቤት ሲመጣ ምን እናትዮ አክስትዮም ይሄንን ሙዚቃ ክፈችልኝ ስትላት እንዳበላሸችው ትዝ ይላታል ማለት ነው። በዚህ ጊዜ ሰውየውን ፈልጎ እንደመጣ ኩለኩል ስለሚገነጥ ስለተገናኙ እሷ ሮጣ መለጠች የሰራችውን ስራ ስለምታውቅ ማለት ነው። ስታውቅ ምን ስትሮጥ ምን አረገች ቤቱን ሰላም ሰጣው ነው ያንን የለኮሰው ነገር ውሃ ፍሳበት ነው ስለዚህ ሰውየው የሚከታተላት ሊበቀላት ነው እሷ ግን ቤተሰቧን አድናለች ቤተሰቧን ሰላም አርጋለች ነገሩን ሁሉ ውሃ ፍሳበታለች ማለት ነው ጥሩ ነው ወደፊትም አካባቢዋን እያየች ማጥሩ ማመጥፎ እንደሆነ ከቤተሰብ ጋር ያለውን ግንኙነት ከጎረቤት ጋር ያለውን ግንኙነት ማስተካከል አለባት ማለት ነው የቤተሰቧ ጠባቂ ሳራ በቤተሰቧ ውስጥ የወደፊት የሥራ ድርሻ ምን እንደሆነ ነው በህልም የተገለጸላት። መከታ ያርግሽ ብለናል ሳራ። አደራ እንግዲህ ክብሯትና ክብሯን ይህ የህልም አሳዳጆቹ ፕሮግራም ነው። ማንም ሰው በህይወቱ ውጣ ውረድ ውስጥ የተመለከተውን ህልም ችላ ማለት የለበትም። ህልም በእኔ አመለካከት በህይወታችን ሊሆንና ሊመጣ የሚችሉ ነገሮችን አስቀድሞ የሚያሳይ መንገድ እንደሆነ ገምታለሁ። የምንመለከታቸውን ህልሞች በጥንቃቄ ማጤን አይከፋም ባይ ነኝ። እኔ መላልኤል ያሬድ ነበርኩኝ። በሚቀጥለው የህልም አሳዳጆቹ ፕሮግራም እስክንገናኝ ድረስ ቸርን ሰንብት።